የዛሬው የስነ ልቦና ፕሮግራማችን የግብረ ስጋ ግንኙነት ለምን ለማን መቼ በሚል የባለሙያዎችን ምክር ይዘንላችሁ እንቀርባለን። ብዙዎቻችን ወሲብ የምንፈጽመው ለምንድን ነው የሚል ጥያቄ ተጠይቃችሁ የደስታ ስሜት ለማግኘት አሊያም ዘርን ለመተካት የሚል ምላሽ ሰጣችሁ ይሆናል። አሁን ግን ወሲብ መፈጸም ዘርፈ ብዙ የጤና ችግሮችን ለመከላከል የሚረዳና ረጅም እድሜ ባለቤት የሚያደርግ መሆኑን በወሲባዊ ግንኙነት ዙሪያ ለረጅም ዓመታት ጥናት ሲያካሂዱ የነበሩ ተመራማሪዎች ሲገልጹ ቆይተዋል። በተደጋጋሚ ጊዜ ወሲብ መፈጸም መቻል የምንፈልገውን የደስታ ስሜት እንድንጎናጸፍ ከማድረጉ ባሻገር የልብ፣ የሳምባ፣ የከባድ ራስ ምታት፣ የስኳር፣ የካንሰርና ያልተፈለገ ውፍረት መናገሻ ዳንሆነ ይጠብቀናል ይላሉ ተመራማሪዎች በጥናታቸው። እንዳለመታደል ሆኖ ወሲብ የምንፈጽመው ከስንት ጊዜ አንድ ጊዜ መሆኑ ሰዎች በበርካታ የጤና ችግሮች እንዲጋለጡ ምክንያት የሆነ ነው። እንደ ጥናቱ ገለጻ ትዳር የፈጸሙ ጥንዶች በወር ውስጥ በአማካይ 5 ጊዜ ያህል ብቻ ነው ወሲብ የሚፈጽሙት። ይህ ማለት ደግሞ ከዚህ ቀደም ከተደረጉ ጥናቶች ውጤት በእጅጉ ያነሰ መሆኑን የሚያሳይ ነው። ቀጣይነት ያለው ወሲብ ለስነ ልቦናዊና አካላዊ ጤንነት የሚኖረው ፋይዳ ከፍተኛ መሆኑን ልንገነዘብ ይገባል። ለ30 ደቂቃ ያህል የሚደረግ ወሲብ በሰውነት እንቅስቃሴ ማዘውተሪያ ቦታዎች ተገኝተን ከምናደርገው እንቅስቃሴ የተሻለ የካሎሪ መጠን እንድናቃጥል ይረዳናል። ይህም ካልተፈለገ ውፍረት ከመጋለጥ ይታደገናል ማለት ነው። በመሆኑም ወሲብ በምንፈጽምበት ወቅት የምናደርገው እንቅስቃሴ በሰውነት እንቅስቃሴ ማዘውተሪያ ቦታዎች ከምናገኘው ጠቀሜታ የላቀ መሆኑን ልናውቅ ይገባል። እንደ ተመራማሪዎቹ ገለጻ ማለት ነው። የጥናት ባለሙያዎቹ እድሜያቸው ከ18 እስከ 35 በሚደርሱ 21 ባለትዳሮች ላይ ባካሄዱት ጥናት በሰውነታቸው ላይ የተቃጠለ የካሎሪ መጠን የሚቆጣጠር መሳሪያ እንዲገጠም በማድረግ ወሲብ እንዲፈጽሙ ማድረግ የቻሉ ሲሆን ወሲብ ከፈጸሙ በኋላ በሰውነታቸው ላይ የተገጠመውን የካሎሪ መጠን መቆጣጠሪያ መሳሪያ በመመልከት የተገኘውን ለውጥ ተመለከቱ። በጥንዶቹ ላይ የተገጠመው የካሎሪ መጠን መቆጣጠሪያ መሳሪያ ያሳየው ውጤት ከፍተኛ መጠን ያለው የካሎሪ መጠን መቀነስ መቻላቸው ነው። 25 ደቂቃ ያህል በወሰደው የወሲብ እንቅስቃሴ ወንዶቹ 100 ካሎሪ ሲያቃጥሉ ሴቶቹ ደግሞ 69 ካሎሪ ያቃጥለዋል። ይህም ሰዎች ላልተፈለገ ውፍረት እንዳይጋለጡ የማድረግ ጠቀሜታው ከፍተኛ መሆኑን የሚያረጋግጥ ነው። ቀጣይነት ያለው ወሲብ መፈጸም የልብ፣ የሳምባና የሆርሞን ጤንነት አስተማማኝ እንዲሆን ይረዳል። ከዚህ በተጨማሪም ሴቶች የዳሌ አጥንታቸው ጥንካሬ እንዲጎለብት ያደርጋል። ዩናይትድ ስቴትስ ውስጥ የሚገኘው ሜሪላንድ ዩኒቨርሲቲ ውስጥ የተካሄደው ጥናት ደግሞ ወሲብ መፈጸም የአንጎል ሴሎች እንዲነቃቁ ከማድረጉ ባሻገር አዳዲስ የአንጎል ህዋሶች እንዲፈጠሩ የሚረዳ መሆኑን ያመለከተ ነው። ጥናቱ የተካሄደው መካከለኛ የእድሜ ክልል ውስጥ በሚገኙ አይጦች ላይ ሲሆን አይጦቹ ወሲብ እንዲፈጽሙ ከተደረገ በኋላ የአንጎል ክፍላቸው ላይ ምርምር በማካሄድ የተገኘው ውጤት ያመለከተው አዳዲስ የአንጎል ህዋስ መፍጠር መቻላቸውን ነው። ይህ ሂደትም በሕክምናው ቋንቋ ኒውሮጄኔሲስ በመባል የሚጠራ ሲሆን በእርጅና ምክንያት የተዳከመውንና የተጎዳውን የአንጎል ህዋስ መፈወስ ወይም እንደገና መፍጠር ማለት ነው። ይህ ውጤት ደግሞ በተለይ የተስተዋለው ሂፖፓካሞፓስ በተባለው የአንጎል ክፍል ላይ መሆኑን ነው ተመራማሪዎቹ ያስታወቁት። ሂፖፓካሞፓስ የተባለው የአንጎል ክፍል ወደ አንጎላችን የሚገቡ አዳዲስ መረጃዎች የሚቀመጡበት ክፍል ነው። ታዲያ ተመራማሪዎቹ አይጦቹ ረዘም ላለ ጊዜ ወሲብ ሲፈጽሙ ከቆዩ በኋላ
በአንጎላቸው ላይ የተመለከቱት ለውጥ ሂፖፓካሞፓስ በተባለው የአንጎል ክፍል ላይ አዳዲስ ህዋሶች መፍጠር መቻላቸው ነው። በዚህ ጥናት ላይ ተሳታፊ የሆኑት ዶክተር ጎሽ እንደተናገሩት ወሲብ በመንፈጽምበት ወቅት አንጎላችን ከፍተኛ የሆነ የመነቃቃት ስሜት እንደሚታይበት ነው። ለዚህም ማረጋገጫ የሚሆነው ይላሉ ተመራማሪው ወሲብ በመንፈጽም ወቅት የርካታ ጫፍ ላይ سنደርስ የሚሰማን ወደር የሌለው የደስታ ስሜት ለአንጎል ህዋሳት መታደስ ምክንያት መሆኑን በመግለጽ ወሲብ በመፈጸም ላይ የነበሩ ሰዎችን አንጎል ኤምአርአይ በተባለው መሳሪያ ለመመልከት የቻሉ መሆናቸውን የገለጹት ተመራማሪዎቹ የተመለከቱት ውጤትም በቀኝም ሆነ በግራ በኩል የሚገኘው የአንጎላችን ክፍል ከፍተኛ የሆነ መነቃቃት የታየበትና የህዋስ ለውጥ የተከሰተ መሆኑን ነው። እንደ ተመራማሪዎቹ ገለጻ ወሲብ መፈጸም የሚሰጠው ሌላኛው ጠቀሜታ በሽንትፊኛ ካንሰር እንዳንጠቃ መከላከል ነው። እድሜያቸው በአምሳዎቹ ክልል ውስጥ የሚገኙ ሰዎች በወር ውስጥ ከአስር ጊዜ በላይ ወሲብ የሚፈጽሙ ከሆነ በሽንትፊኛ ካንሰር የመያዝ እድላቸው ከማይፈጽሙት በአስር እጥፍ ያነሰ ነው። ቀጣይነት ያለው ወሲብ በአሁኑ ሰዓት በርካታ ቁጥር ያለውን ሰው በማጥቃት ላይ የሚገኘውን የመዘንጋት በሽታ ለመከላከል ከፍተኛ እገዛ የሚያደርግ መሆኑን ነው ዶክተር ሪድሊ የተባሉ ተመራማሪ የተናገሩት። ወሲብ የስሜት አወቃቀራችን ጤናማና የተስተካከለ እንዲሆን ይረዳል። ለረጅም ጊዜ ወሲብ ሳይፈጽሙ መቆየት ከፍተኛ በሆነ ድብርት የሚዳርግ መሆኑን ይገልጻሉ። በአንድ መላምት ላይ እንደተገለጸው ከሴቷ ብልት አካባቢ የሚመነጨው ፈሳሽ የሚወጡ ሆርሞኖች ማለትም ፕሮስታግላንድስ፣ ቴስቶስትሮንና ሉቲናይዚን በወሲብ ወቅት ስለሚመረቱ የሴቶች ስሜት ደስተኛ እንዲሆን ያደርጋል ይላሉ ፕሮፌሰር ስታውርት ብሮዲ። ወሲብ እየፈጸምን የርካታ ጫፍ ላይ سنደርስ አእምሮአችን የደስታ ስሜት እንዲሰማው የሚያደርጉ ቅመሞች ማለትም እንደ ሴሮቲኒን አይነት ማለት ነው ይመረታሉ። በአሁን ወቅት ወደ ህክምና ተቋም በመምጣት የከፍተኛ ድብርት ስሜትንና ንዴትን እንዴት እናስወግድ ለሚሉም ህመምተኞች እየሰጠነው ያለው ህክምና የወሲብ ህይወታቸውን ጠንካራና ቀጣይነት ያለው እንዲያደርጉ የሚረዳ ነው በማለት ይናገራሉ። ይህን የሚያደርጉበት ዋና ዓላማ ደግሞ ወሲብ የሰዎችን ስሜት ጤናማ የሚያደርግ መፍትሄ መሆኑን ነው። እንደ ተመራማሪዎቹ ገለጻ ከሆነ ወሲብ የጭንቀት ማስወገጃ ዋና ዘዴ ነው። ጀርመን ውስጥ በሚገኙ ወጣቶች በተካሄደ ጥናት ማረጋገጥ የቻሉትም በሳምንት አንድ ወይም ሁለት ጊዜ ወሲብ የሚፈጽሙ ሰዎች ለጭንቀት ወይም ውጥረት የመጋለጥ እድላቸው አነስተኛ መሆኑን ነው። ይህ ደግሞ ለደም ግፊት እንዳይጋለጡ አድርጓቸዋል። ወሲብ በምንፈጽምበት ወቅት የርካታ ጫፍ ላይ سنደርስ በአንጎል ውስጥ የሚኖረው የደም ዝውውር በእጅጉ የተስተካከለ ስለሚሆን ከሚገጥመን ከባድ የራስ ምታት ይታደገናል ማለት ነው። ተመራማሪዎች ቁጥራቸው 83 በሚደርሱ የከባድ ራስ ምታት ተጠቂዎች ላይ ጥናት ያካሄዱ ሲሆን ከባድ የራስ ምታት በተነሳባቸው ወቅት ወሲብ በመፈጸማቸው ከከባድ የራስ ምታት ስሜቱ መላቀቃቸውን አረጋግጠዋል። ወሲብ ፈጥመን የርካታ ጫፍ ላይ سنደርስ ሰውነታችን ኦክሲቶሶን የተባለ ሆርሞን ያመነጫል። ይህ ሆርሞን የመፈቃቀር ስሜት በእጅጉ እንዲጎለብት የሚያደርግ ቅመም ነው። ሆርሞኑ የመተሳሰብና የመፈቃቀር ስሜት እንዲኖር የሚያደርግ በመሆኑ የፍቅር ቅመም በመባል ነው የሚጠራው። ይህ ሆርሞን የፍቅር ቆይታችን ቀጣይነት ያለው እንዲሆን ያደርጋል። በመሆኑም ወሲብን አዘውትሮ መፈጸም አእምሮን በማነቃቃትና የደስታ ስሜትን እንዲፈጠር በማድረግ አንጎላችን ኦክሲቶሲን እና ዳፓሚን የተባሉ ሆርሞኖችን በከፍተኛ መጠን እንዲመረቱ ያደርጋል። ይህም አሁን ላይ ያለው የደስታ መጠን በእጅጉ ከፍ እንዲል ያደርጋል ይላሉ ተመራማሪዎቹ። በሌላ በኩል
ወሲብ መፈጸም በተለይም በእንቅልፍ ጦት ለሚሰቃዩ ወንዶች ዋና መፍትሄ መሆኑን ተመራማሪዎቹ ይናገራሉ። በእንቅልፍ ጦት ምክንያት የእንቅልፍ ኪኒን ከመዋጥ ይልቅ ወሲብ መፈጸም የተሻለ ነው። እንደ ተመራማሪዎቹ ገለጻ ወንዶች ወሲብ ከፈጸሙ በኋላ የፊተኛው የአንጎል ክፍል ማለትም እያንዳንዱን እንቅስቃሴ የሚከታተለው የአንጎላችን ክፍል ይዘጋል። ይህ ሂደት የሚከናወነው ደግሞ የእርካታ ጥግ ከደረሱ በኋላ ነው። በመሆኑም እንቅልፍ ጥርቅ አድርጎ ይዟቸው እንዲሄድ ያደርጋል ማለት ነው። ወንዶች ወሲብ ከፈጸሙ በኋላ ሜላቶኒን፣ ኦክሲቶሲን እና ቫሶፕሬሽን የተባሉ ሆርሞኖችን ያመነጫሉ። እነዚህ ሆርሞኖች ለእንቅልፍ መፈጠር አይነተኛ ሚና አላቸው። በመሆኑም እንቅልፍ እንድንተኛ ያደርጉናል ይላሉ ተመራማሪዎቹ። ስለዚህ 2 ሚሊግራም ዲያዚፖም የእንቅልፍ ኪኒን ከመውሰድ ይልቅ የተሻለው ዘዴ ጥንቃቄ የተሞላበት ወሲብ መፈጸምና እንቅልፍ መተኛት የተሻለ ዘዴ ነው። እንደ ተመራማሪዎቹ ገለጻ ረጅም እድሜና ጤናማ ሕይወት እንዲኖረን ካስፈለገ ይላሉ፣ ወሲብን አዘውትሮ መፈጸም ልንዘነጋው የሚገባ ጉዳይ መሆን የለበትም። ለዛሬው በዚሁ አበቃን።